በሲዳማ ክልል የተጠናከረ ጥበቃ እንዳለ ተነግሯል። አዋሳኝ ከሆኑ ክልሎች ጋራ መረጃ በመለዋወጥ በህብረት ሽብርተኝነትን የመከላከል ሥራ በመስራት የአሸባሪ ቡድኖችን በተለይም የሸኔ ጸረ ሰላም እንቅስቃሴ በመግታቱ በኩል በጋራ ተመካክሮ አካባቢን መቃኘት የተለመደ ተግባር መሆኑ ተጠቁሟል። የሽብር ቡድኖቹ ማረፊያን ከቦታ ቦታ በመጓጓዝ አደጋ የማድረስ ጥረትን ተደብቆ ጊዜ ጠብቆ ህዝብን የመጉዳት ዝግጅትን ለማምከን የክልሉ ፖሊስ ከፌደራልና ከሌሎች የጸጥታ ኃይሎች ጋር እየሰራ መሆኑ ሊታወቅ ተችሏል። አቶ አለማየሁ ሞቶ ሲባላሉ የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊ ነኝ። የተያዙት 137 ሰዎች በአሁኑ ሰዓት እስር ቤት ነው የሚገኙት። የተያዙት ከ137ቱ እዛ ውስጥ ኦሮሞ ብሔረሰብ አለ፣ የግድቾ ብሔረሰብ አለ፣ የአማራ አለ፣ የሲዳማ አለ፣ የወላይታ ልጆች አሉ፣ የከፋ ልጆች አሉ፣ የትግራይ ልጆች አሉ። ማንም እየተጠየቀ ያለው በዚህ በህጉ ላይ ከተቀመጡ መተላለፍ የማይፈቀድባቸው ጉዳዮች ላይ ተላልፈው የተገኙ ናቸው እንጂ ትግራይ በመሆኑ እያሳደድን የምናስብ ሰው አለመኖርም ለማሳሰብ ነው። በዚህ ድርጊት ተጠርጥሮ የተያዙት ግለሰቦች በዋናነት ከቤቶቻቸው ጦር መሳሪያ የተገኘባቸው አሉ። 17 ሽጉጥና እስካሁን በተደረገው አሰሳና ፍተሻ በህገወጥ ለጸረ ሰላም ኃይሉ ለማቃጠል ወይንም ሽብር መፍጠር የተደራጁ አካላት መኖራቸውን አውቀናል። በዚህ በተደረገው አሰሳና ፍተሻ 17 ሽጉጥ፣ 3 የእጅ ቦምብ እና አንድ ቡላ ተብሎ የሚበላው የሚጠራው የቡድን መሳሪያ የተያዘበት ሁኔታ ነው ያለው። የሲዳማ ክልል ቀደም ሲል ለፌዴራል ፖሊስ ጥሪ ምላሽ የክልሉን ልዩ ኃይል ፖሊስን ወደ ጦር ሜዳ ልኳል። አሁን ደግሞ የጠቅላይ ሚኒስትር አብይ አህመድን የዘመቻ ጥሪ በመቀበል በርካቶች ወደ አውደ ግንባሩ ተመዋል። ሀገር በአሸባሪዎች ጦርነት እንዳትፈርስ በሚደረገው ተጋድሎ ውስጥ በመገኘት አኩሪ ገድል ለመፈጸም መዝመታቸው ታውቋል። ከሽብርተኞች ጋራ የሚደረገው ፍልሚያ በከተማና በአካባቢም እንዳለ የተነገረ ሲሆን ይህም የአሸባሪው ሸኔ አባላት ሰርገው በመግባት አደጋ እንዳያደርሱ በተጠናከረ መልኩ የመከላከል ሥራ እየተከናወነ መሆኑ ተጠቁሟል። ከተማዋንና አካባቢዋን በጋራ በመጠበቅ አጠራጣሪ ቦታዎችንና እንቅስቃሴዎችን ሙያዊ ስልት በመጠቀም ህብረተሰቡ ከሚያደርሳቸው ጥቆማ በመነሳት ተጠርጣሪዎችን በመያዝ የተደበቁ መሳሪያዎች ያሉባቸውን ስፍራዎች በመፈተሽ በጥንቃቄ መሰራታቸው ተነግሯል። የሚላላኩ ቅጥረኞች በእኛው መሃል መኖራቸውንም አሁን ባደረግነው ክትትሎች መድረስ ችለናል። መቀመጫቸውን ውጭ ሀገር አድርጎ አካባቢውን እንዳይረጋጋ የሚሰሩ አካላት መኖራቸውን አውቀን መንግስት ከፍተኛ ክትትል እያደረገ ያለበት ሁኔታ ነው ያለው። ህብረተሰቡ አካባቢውን ከመጠበቅ ረገድ ከጸጥታ አካሉ ጋር በቅርበት እየሰራ ነው ያለው። አሽከርካሪዎች የጫኑትን ሰው ምንነቱን እያጣሩ እጁ ላይ ያዘውንም ጉዳይ ጭምር እያጣሩ ለእኛ ጥቆማ እየሰጡ መንገድ እየዘጋን የምንይዝባቸው ሁኔታዎች ስላሉ አጠቃላይ ለጸጥታ ስራችን ትኬት የሆነው የህዝባችንን ማንቀሳቀስ መቻላችን መሆኑን ለመግለጽ ነው። ታርጋ በሌላቸው ሞተር ሳይክሎች ከድንበር ወደ ሲዳማ የሚሻገሩ የህወሓት ልጅ የሆነው ኦነግ ሸኔም እነዚህን ሞት ባለሁለት እግር ሳይክል ተሽከርካሪዎቹን የመጠቀም ዝንባሌ ነበረ። ከአጎራባች ክልል ከ12 ሰዓት በኋላ ወደ ክልላችን እንዳይገባ ያደረግንበት ሁኔታዎች የጸረ ሰላም ኃይሉ እንቅስቃሴንም የገደበበት ሁኔታ ነው ያለው።